ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ፌም 102 ነጥባንድ የዩትዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን እናመሰግናለን የኢትዮጵያ ልጆች የተጓዙበት የጸብና የበቀል ጉዞ በቁጥር የበዙ ልጆቿን ሕይወት አጥፍቷል በሚሊዮን የሚቆጠሩ ልጆቿም አሁንም ከሞቀ ቤት ንብረታቸው ተፈናቅለዋል በገዛ ሀገራቸው በስጋትና ባልተረጋጋ ሁኔታ እንዲኖሩም አስገድዷቸዋል ህግን እንዲያስከብሩ የዜጎችን ሰብአዊ መብትም እንዲያስጠብቁ በተቋቋሙ ተቋማትና የስራ ኃላፊዎች ጭምር ዜጎቿ ለመስማት የሚከብዱ አሰቃቂ የሰብአዊ መብት ጥሰቶች ሲደርሱባቸውም ቆይተዋል እንዲህ ያለው የቂምና የበቀል ስሜት ጠፍቶ ዜጎች በሰላም የሚኖሩባት በፍቅርና በአንድነት በጋራ የሚሰሩባት ሰላማዊት ኢትዮጵያን ለመፍጠር ሀገራዊ እርቅ ማውረድ ይበጃል የሚል ሀሳብ ለህዝብ እንደራሴዎች ምክር ቤት ቀርቧል ሀገራዊ እርቁን የሚያስፈጽም ኮሚሽን ለማቋቋምም ያስችላል የተባለው ረቂቅ አዋጅ በዝርዝር እንዲፈተሽ ለሚመለከተው ቋሚ ኮሚቴ ተልኳል ረቂቅ ህጉ ይቅር አባ ብሎ የእውነት እርቅ እንዲወርድ የሚያስችሉ ሀሳቦችን የያዘ ነው ወይ እንዴት ያሉ ሀሳቦች ቢታከሉበትስ የሰመረ እርቅ እንዲወርድ ያግዛል የሌሎች ሀገራት ተሞክሮስ ምን ይመስላል ስንል የማህበራዊ ሳይንስ ባለሙያ አነጋግረናል ስሚያ ይጠቀስ የማይተላለፍ ያሉት የማህበራዊ ሳይንስ ባለሙያው ሀገራዊ እርቅ ለማውረድ መታሰቡ መልካም እንደሆነ አስተያየታቸውን ሰጥተዋል እርቁን እውን ያደርጋል ለተባለው ኮሚሽን ማቋቋሚያ የቀረበው ረቂቅ አዋጅ ግን ግልጽነት የጎደላቸው ሀሳቦችን የያዘና በጥድፊያ የተዘጋጀም የሚመስል ነው ሲሉ ተችተውታል ረቂቁ በህዝቡ ላይ የሰብአዊ መብት ጥሰት ያደረሱ በይፋ ወጥተው ይቅርታ ይጠይቃሉ ይላል እንዲህ ሾላ በድፍን የተቀመጠው ሀሳብ ግን አሻሚ ነው ይላሉ የማህበራዊ ሳይንስ ባለሙያው ይቅርታ የሚጠየቅበት የሰብአዊ መብት ጥሰት ከመቼ እስከ መቼ የተፈጸመ ነው የሚለው መለየት አለበት ባይ ናቸው ደረሱ ከተባሉ በደሎችስ እንዴት ያሉት ናቸው ይቅር በሉኝ የሚባልባቸው የሚለውም በአዋጁ መካተት አለበት ብለዋል ሀገራዊ እርቅን አውርዳ ለሀገር ሰላም በማስፈን የምትታወቀው ደቡብ አፍሪካ በዳይና ተበዳይን ይቅር ስታባብል ከዚህ ዓመት እስከዚህ ዓመት በነበረው ጊዜ እንዲህ ያለ በደል ያደረሱ በሚል ጊዜውና የበደሉ አይነትም በግልጽና በዝርዝር አስቀምጣ እንደነበርም የማኅበራዊ ሳይንስ ባለሙያው አስታውሰዋል በደቡብ አፍሪካም በደል ፈጽመዋል የተባሉት በግልጽ ወጥተው ይቅር በሉን ማለታቸው ሰላምን ለማውረድ እንደረዳቸውና ራሳቸው ወጥተው ይቅርታ መጠየቃቸውም ለተበዳዮች ካሳ እንደከፈሉ ሆኖ ተቆጥሮላቸዋል ብለዋል የማህበራዊ ሳይንስ ባለሙያው በእኛ ሀገርስ አጥፊዎቹ ይቅር ለማለት በግልጽ ይወጣሉ ወይ ሲሉም ይጠይቃሉ ሩክሳን ሄድ ይላሉ ስሚያ ይጠቀስ ያሉት የማህበራዊ ሳይንስ ባለሙያ ሩክሳን ሄድ በቅርቡ በቡራዩና በአካባቢው ለተጨፈጨፉት ሰዎች ማንነው ኃላፊነት የሚወስደው እገሌ ተብሎ በድያለሁ ብሎ ይቅርታ የሚጠይቅስ አለ ወይ ሲሉም ይጠይቃሉ በየክልሉ ለዜጎች ህይወት መጥፋትና መፈናቀል ምክንያት ናቸው ተብለው ተጠርጥረው እስካሁን በሕግ ጥላ ስር ያልዋሉ ብዙ ቁጥር ያላቸው ሰዎች ባሉበት ሁኔታ እኔነኝ አጥፊው ብሎ ይቅርታ የሚጠይቅ ማግኘት ሌላ ፈተና እንደሚሆን ጠቁመው ይህም እንዴት መደረግ እንዳለበት በረቂቅ አዋጁ በግልጽ አልተቀመጠም ብለዋል በሌላ በኩልም የእርቀ ሰላም ኮሚሽንን ለማቋቋም ለህዝብ እንደ ራሴዎች ምክር ቤት የቀረበው ረቂቅ አዋጅ ባለፉት አመታት ተበደልኩ የማይል ያልተቀየመ የህብረተሰብ ክፍል የለም ይላል በመሆኑም እውነትን ማፈላለግ በሚል ወደ ሌላ ንትርክ ሳይገባ ሀገራዊ የእርቅና የቅርታ ፕሮግራም አውጆ መርዛማውን የቂምና የቁርሾ ስሜት ማስወገድ ያስፈልጋል ይላል ረቂቁ የማህበራዊ ሳይንስ ባለሙያው ግን እውነቱ ሳይታወቅና ሳይነገር እንዴት በዳይና ተበዳይን ይቅር ማባባል ይቻላል ሲሉ ጠይቀዋል እውነቱ ሳይታወቅ በደፈናው የሚደረግ ይቅርታም የልብ ቂምና ቁርሾን ይሽራል ብለው እንደማያምኑም ነግረውናል ምሁራዊ አስተያየታቸውን ለሸገር የተናገሩት የማህበራዊ ሳይንስ ባለሙያ ይቅርታው ከዚህ ቀደም በፍርድ ቤት ያለቁ ጉዳዮችንስ ይመለከታል ወይስ ሳይመለከትም የሚለውም በግልጽ በረቂቅ አዋጁ ላይ መስፈር ነበረበት ባይ ናቸው በምሳሌም አስረድተዋል እሳቸው እንደሚሉት በቀደመው ጊዜ በቀይ ሽብር በተፈጸመ ወንጀል ግፍ ሰርተዋል ብሎ መንግስት አንድን ምሁር በተሰበሰበው የቀበሌ ነዋሪዎች ፊት አቆማቸው ህዝቡ ግን ግለሰቡ ልጆቻችንን ከልቂት ያዳኑ እንጂ ግፍ አልፈጸሙብንም ሲል ነጻ እንዳወጣቸው አስታውሰዋል በመሆኑም ግለሰቡ ለዩኒቨርስቲ ፕሬዝዳንትነት ሲመረጡ መንግስትም ይሁን ታን ሰጥቷቸው የተመረጡበትን ዩኒቨርሲቲ በፕሬዝዳንትነት እንዳገለገሉም አስታውሰዋል በኋላ ግን መምህራን ከዩኒቨርሲቲ የተባረሩበት መንገድ አግባብ አይደለም ብለው መንግስትን በመቃወማቸው በደል አልፈጸሙም ብሎ ህዝብ ነጻ አውጥቷቸው በነበረው የቀሽብር ወንጀል ከሶ መንግስት ከአስር ዓመት በላይ አስሯቸዋል ብለዋል በፍርድ ቤት ያለቁ እንዲህ ያሉ ጉዳዮች ውስ ይቋቋሟል በተባለው ኮሚሽን ዳግም ይታያሉ ወይንስ አይታዩም የሚለውም በረቂቅ አዋጁ መካተት አለበት የሚል እምነት አላቸው የማህበራዊ ሳይንስ ባለሙያው በረቂቅ አዋጁ ከእርቅ ይልቅ ጥላቻን እንዳያባብሱ ያሰጋሉ ያሏቸውን አንቀጾችም ጠቅሰዋል መስተካከል እንዳለባቸውም ምሁሩ አሳስበዋል አንደኛው ኖስ አንቀጽ ለህዝብ ምስጢር በሆነ መንገድ መረጃ መሰብሰብን የሚፈቅድ ሲሆን አንደኛው ደግሞ ኮሚሽኑ በምርመራ የደረሰበትን መደምደሚያ የፈለገውን ለህዝብና ለመንግስት አካል ይፋ የማድረግ ያልፈለገውን ደግሞ በምስጢር ለመያዝ የሚፈቅድ ነው ይህም ለአዱላዊ አሰራር የሚጋብዝ እንደሆነ ባለሙያው ተናግረዋል እውነተኛ ሰላምና እርቅን ከማስፈን ይልቅ አድሏዊነት እንዲፈጸም በማድረግ ሌላ ጥላቻ እንዲፈጠር ሊያደርጉ ይችላሉ ካሏቸው አንቀጾች መካከልም በረቂቅ አዋጁ አንቀጽ አምስት ንዑስ አንቀጽ ሰባትና ዘጠኝ የሰፈሩትንም በምሳሌነት ጠቅሰዋል። በመሆኑም የተጠቀሱትና ሌሎችም የበዙ ክፍተቶች ያሉበት የእርቅና የሰላም ኮሚሽን ማቋቋሚያ ረቂቅ አዋጅ ከመጽደቁ በፊት ምክር ቤቱ ጊዜ ሰጥቶ ፈትሾ ቢያስተካክለው ነገሩን ቶሎ ቤት ከመሆን ያድነዋል የሚል ምክራቸውን ለግሰዋል